सच जेना लफिल माफ कार्या ምርጥ ምርጥ የሙዚቃ ቪዲዮ ክሊፖችን በማቅረብ በአጭር ጊዜ ታዋቂነትን ያተረፈው አድማስ ኢንተርቴይንመንት ለቀጣይ ከያዛቸው ፕሮግራሞች አንዱ የተመረጡና ልምድ ያላቸው በአገር ውስጥና ከአገር ውጭ ከሚኖሩ ከያንያን እንዲሁም በውጭ ሀገር ከሚዘጋጁ ተከታታይና አጭር ትራጀዲና ኮሜዲ ይዘት ያላቸው ፊልሞችን እንደሚያቀርብላችሁ ሲገልጽ በታላቅ ደስታ ነው። በተጨማሪ ጥራት ያላቸው ምርጥ ምርጥ ስራዎችን በማቅረብ እናንተን ማገልገል ዋና ያድማስ አላማ እንደመሆኑ መጠን በዚሁ ዘርፍ ለሚንቀሳቀሱ ከያንያን በስፖንሰር እጥረት ለሚቸገሩ ተጠቃሚ የማድረግ እድል አመቻችቶ ይጠብቃችኋል። እንዲሁም ድርጅታችሁና የድርጅታችሁን አገልግሎት ለማስተዋወቅ ግማሽ ሚሊዮን በላይ ተከታይ ባለው ተወዳጅ ቻናል አድማስ ኢንተርቴይንመንት ይሁን ምርጫችሁ። አድራሻችን በመላው ዓለም ዩኤስኤ ስልክ ቁጥራችን 571-723-2380 አውሮፓ 491-521-0380-798 አፍሪካ 251-911-214-299 እንዲሁም 251-966-966-050 ኢሜል admasafrica@gmail.com hello@admas@gmail.com binat@admas@gmail.com አድማስ ኢንተርቴይንመንት